ይሄ ነው ፕሮጀክት ግብዣ ነው ተውሪ እኔ በሳቪስቲ ያለስኩ ምን አልከኝ እ አይ አሪፍ ነው አረፍ ጋብዣልሽ እናት ሁለት ፋቲሜት ነሽ መጣሽ ጌታይ ጓደኛዬ አባቷ ምን ይመስል አይፎን 10 ፕሮ ገዝቶላታል እና እኔ ምን ልርዳሽ እሱን እንዲያብላሹልኝ ነው እንዴ ይሄ ማቀላል አይደል እንዴ ታዲያ እና ከኔ የሚጠበቀው ምንድነው አሁን ካንቺ የሚጠበቀው ለኔ 10 በሬ 10 ፍየል 10 ዶሮ ጥቁር ጥቁር ንዘሽ መምጣት ለከግርሽ ከዚህ እንደወጣ ስልኩ አይበላሻል ምንድነው የሚያስቅሽ? የሚያስቅ ፎቶ አይቼ ነው። አረ ለምንድነው እንደሱ የምትይኝ? ፍቅረኛሽ እንዴ ልጄ? አረ የለኝም ስልኬ ስለጎረጎርኩ እንደዘልሽው? ወይ አንቺ ደግሞ ምን ችግር አለ ብትይጂ? ችግር ላይ ኖሮ ይችላል ግን የለኝም። ችግር የለም ለአባትሽ አልነግረው እኛም እኮ አሳልፈናታል። አልፈሽ በሊዮን ይችላል ግን እኔ የለኝማ በቃ የለኝም። ስለዚህ እንደዚህ ነገር አናወራ በጣም ያስጠላል። እና ምንድነው ያሳቀሽ? የሚያስቅ ፎቶ ነው ያሳቀኝ ላሳይሽ ከፈለግሽ? አዎ አሳይ። ይሄው እንኪ እስቲ አምጪ። ይሄ ነው ያሳቀሽ? አዎ። ምንድነው ሌላ መታየው እንዴ? ስልኩም ጎትች ምደብቂው ነገር አለሽ እንዴ? እ? አምጪ። እንዴ? ስሚ አሁን እኮ እንግሊሽ ነን ዲያሎጉን ተዘጋጀሽ? መጣ መጣ ተንተ እሺ ተማሪዎች ቁጭ ዛሬ የምንማረው ያው ከፖለቲካ የጸዳ ህገ መንግስት ነው እስቲ ልሙጥ ልካውጡና ሳሉ ምንድነው የሚያወሩ ቲቸር ዲያሎግ ታቀርባላችሁ ብለን ነበር ዛሬ አሀ እስቲ እናንተ ጀምሩ አስማ ለለካ you know me yes I know you okay you know my name ቆይ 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 ምንድነው ምናምን የምትወጡት ምን እያረጋችሁ ነው እህ ነው ላይ ኬት ዋጣለች አላልከንም ነበር እንዴ እና ያጥናን ነው አው እግዚአብሔር ይመስገን በሰላም ገብቻለሁ እሺ በቃ እረፍት አድርጌ እደውልላችኋለሁ እሺ ወደ በኋላ እሺ እናት እሺ ቻው በቃ ቻው አይ እንዴነሽ? I missed you በጣም። ዳደናል? አንክል ዳኒስ say hi to everyone. እሺ ማሚዬ። እሺ። Love you. Bye. Hi ማሚዬ። እንዴት ነሽ? እኔ ትንሽ አማርኛ አትፈብኝ። በጣም ናፍቀችኛል። እኔ ቆንጆዬ ኡድ ኡድ ሻለ ማሚዬ እሺ እዚህ ሱቅ ቦኔሮ አለ ቦኔው ይሆ አባቴ በብርቱካን ስጪ ቦኔው በኮካ በብርቱካን በማንጎ አለ ግን ኮካ ብቻ ነው ቀው አባቴ እሺ እዚህ ሱቅ ቦኔሮ አለ ቦኔው ቦኔው ሁሉ ሀገሩ ሁሉ እናቴ ቦኔው የለም ይመጣል ሲያስተምር ሃሎ ሙስቴ ኦ ቦኔው ለምስ ድፍን 3 ደቂቃ ሞላ ይስራ ተበላሽቷል እኮ
ሁለት ልጆች ወተት አንጠጣም ቦኒ ሆኖ ብሎ ቤቱን በጣም ጦት ሄደዋል። እሺ ቆማ አታዋራ ስራ ስራ። እሺ ሙስጥ ቻ እዚህ ስጣ እማዬ ዳርሽ ቦኔሮ ሲጮህ ስመለስ ከፍላለሁ። ሲጀማ ቦኔዎ የለም ሲቀጥል ዛሬ ዱቤ የለም። ቦኔዎ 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 አበሉኝ እማዬ ነች አለችው። ብሎ የተባረከ ጀመር ቆጥሮ ችግር ተባረከ የተማላለ እስቲ ከመሶ ልጅ ያሳርከው ቢ ይሄ ቆያ አንተ ሞታ ነው እንዴ? ሶፊ እንደ ይበላ ቢ ቢ በቃ አይ የልጅን ጻበኝ ነኝ ማጥቆት ትታኝ ሶፊ መጀን በላይ ነኝ እንዴ በላ ወይ ምርት ካለ አይ ወለቻ አፈ ፈቀመሩ አንደለለ እሰናበ ተራዘጋ ቶት ልጅናት ቁም እኔ እኔ ማጣ ልጅቷን እኔ ጀምሮ በመልካም አቀባበል ተቀበለን። ከጣሊያን ባስመጣ ነው ቡኖቺ በተባለው ስታንዳርድ ሶፋ ጎኑን አሳርፈው በፊል ወባ ተመርቆ በወጣው ሼፍ ሙስጤ የተዘጋጁ ጣት የሚያስቆረጥሙ ጾማቶችና ዳቦች በሚገርም መስተንግዶ ይስተናገዳሉ። እንደ ወይን በሚቋለሉ ሻያችን እንጥሎን ይልጣሉ። ካሻውት ከጓደኛው ጋር ፈታ ብትን ዘና ይላሉ። የድካም ስሜት ቢሰሙ ሊጥመዋቋት ተቃነው ወገሻችን ራስዎ ሪላክስ ያደርጋሉ። ከሴ ባስገባነው ሰበንዲ ሲኒማ ዘና ፈታ ይላሉ። እንቅልፍ እንቅልፍ ቢሉት ከጎፋ ባስመጣ ነው የጭር ፍራሽ ራስዎን አድሰ ይነቃል። ከውጭ ለሚመጡ ነጻ የትራንስፖርት አገልግሎት እንሰጣለን። መኪና ይዘው ቢመጡ በቂ ፓርኪንግ አገልግሎት አስተማማኝ ጥበቃ ጋር የሰፈራችን ኩራት። ቆንዴ ሁለት ጓደኛማቾች በአንድ ጫካው ዘና ያሉና እየተጫወቱ ይሄዱ ነበር። በድንገት አንዱ ጠያቂ ሌላኛው መላሽ የሆኑበት አጋጣሚ ተፈጠረ። ጠያቂው አሁን አንበሳ ቢመጣ በምን ታደርጋለህ አለው። መላሹም ሽጉጤን አወጣና ግባው ይለዋል ሲል መለሰለት። ጠያቂው እንዴ ሽጉጡን ከየት አመጣው ሲለው አንተስ አንበሳውን ከየት አመጣው ብሎ መለሰለት። ምንድነው ዛሬም ተመለስክ? ታክሲ የለም ምን ላድርግ? ታክሲ አጣሁ ምን ላድርግ? እንዴት ታክሲ ታገኛለህ? እስከ 6 ሰዓት ነው የምትጋደመው። እ? ዝም በል በግሬ አትሄድም እንዴ? እኛ ስንት መንገድ አተጉዘና እንዴ እዚህ ደረስነው? በግሬ አትሄድም? ተኝ ይለ እንዴ ጠዋት 12 ሰዓት እኮ ነው የወጣው። ታክሲ የለም በቃ ቆሜ ስሄድ መለሱኝ። እማላቅ አድርገህ ግን አታስበኝ። እኔ ጠዋት 12 ሰዓት ስሄድ እንዳለ መንገዱ እንዳለ ታክሲ የለ። ቦሌ ነሽ፣ መገናኛ ነሽ፣ ሳሪስ ነሽ፣ አቦ ነሽ፣ ስቴዲየም ነሽ፣ በሰን 4 ኪሎ 6 ኪሎ ክልል ራሱ ይገኛል። ከዚህ አዳማ ራሱ ነው ባለፈው ይቻላል። መለቀ አርጋ ተስበይ ይችላል እኮ ከፈለግሽ ጧት ተነስ። እሺ በቃ እሺ መጥረግ ይታል እሺ ትጥረግ። ምንም ተፈጥሮ ነው ከኔ ጋር ተፈጣላችሁ እንዴ? እሱ እንኳን የወንደላጤ ተክስ ነው እንዴ?
ብቻ እነዚህ አንሱ እስቲ አንሱ ለራሳችን እኮ የሰጠነው ቦታ እኮ ነው እስቲ ነው አሪፍ ጥቅስ ልስታችሁ በጌታ ቤታችሁ ሰዱና ለጥፉት አፈርነና ወደ አፈር ተመለሳለ ርፋትን ምን አለበት አንድ ቀን አፈር ነኝ አንድ ላይ አንድ ቀን እኔ እኮ ኮምፖስ ነኝ ምን አታስባ አንድ ቀን ኮምፖስ ነው በቃ አልጥርና ሲያሟርቱ ይሄ ሟርት የሚባለው ባይዘው ቤተክርስቲያን አካባቢ የሚሰራ መንፈስ ነው ሌላ ጊዜ አስተምራለሁ ፓስተር ሟርት የሚባለው ያሟርታል ሞቷል ይላል ፓስተር ዳዊት ሞቷል ገደሉት ወጉት ሳውዲ አረቢያ ተንግቷል ሚገርም እኮ አገር ለቆ ከነሚስቱ ሄዷል ሚኖሩ አሜሪካን ሀገር ነው ይሟርታል አሁን ደግሞ 80 ሚሊዮን ብር አለው ብለው አሟርቱ እኔ በጌታ ፊት እንደውም ይሄኛው ሟርት ይድረስብኝ የኔ ጌታ በጌታ በኢየሱስም ይድረስብኝ አንድ አንድ ጥሩ ጥሩ ሟርቶች አሉ ካሟርቱም እንደዚህ አይነት ሟርት ደስ ይላል ኢየሱስ ያድና እናንተም ይድረስባችሁ አሜን ታሟል ሞቷል ነው ደስ ማለት እሱ ደስ ይሄኛው አሪፍ ሟርት ነው እንደዚህ የሰለጠነ ሟርት አምጡ አይደል ታ ሳቅ አንተ ሳቅ ዘምር ቆይ በማርያም እኔ ብቻ ነኝ ይሄ ነገር የሚያናድደኝ የወንድ ቤስት ፍሬንድም ሁን ይሄ ምን ፈራፈረው ምን ጀናጀነውም ልጅ ሁን የሴት ጓደኛዬም ሁኝ እናቴም ሁኝ አንድ ላይ የበላን ይሁን ሰዓት ላይ እንዴት ታረግና ወይ ያረግና ያረጋል ከዛ ነው ደማ እንደው ዝም ብለሽ ተቸገሻን ስል እንዴ ያረጓትን ይመልሷትና አገኘሁሽ ላንቄ እስኪታይ ድረስ አፌን የከፈትኩት ላታጎርሺ ነው ቆይ የኔን ሆድ ለመገመት ነው ሲጀመር ባህላችን ማበላሸት ኮ ነው እኔ ማቀው ተጎርሶ ይደገማል እንጂ አሳይቶ አይነሳ በልግናን በልግና ቀልድ ከሆነ አያስቅም ወድቀሻል ወድቀሃል ይሄ ምንም ሮማንቲክ ሊሆን አይችልም አንድ ሮማንቲክ የሆነ ነገር ነው ሞት ሞት እንዳታረጉብኝ እኔ ሌላ ማንኛውም ቴንክ ዩ አስቲን ኮርፖሬት በላይ በጠረኝ አሁን አዳጭ ዜና ጠቅላይ ሚኒስትር መለስ ዶክተር አብይ አህመድ የፈረንጆቹን አዲስ አመት አስመልክተው ተመልካቾቻችን እንግዲህ እንደምታዩት ይሄ ሳምቡሳ በጣም ግብልዬ ነው እኔ ይገረመኝ ምን ያህል በዚህ በተወደደ ጊዜ ምስር በጣም ተወዷል በዚህ ጊዜ እንዴት ምን ያህል ምስር ቢያደርጉበት ነው ይሄን ያህል የተነፋፋው በጣም ተገርም ያለውና እስቲ ባንድ ላይ እንመልከተው የዚህን ሳምቡሳ ምስር ለማለት ነው ይሄ እንደምታዩት በጣም ግብልዬ ነው ከመተለቁ የተነሳ ሶስት ብቻ ነው ያጠፉት ዋው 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 ተወልጋችሁ እንደው ታውቲ ሳምቡሳ Day Valande, Hard Day Valande, Day Valande, Hard Day Valande.